በያላችሁ በሰላማችሁ ብዛ። የዜና ቤተሰቦቻችን ነው ለምሽት ያጠናቀርናቸውን ዜናዎች ወደ እናንተ ልናደርስ ነው። ከኢትዮ 36 ኒውስ ቻናል ዜናዎች ወደ እናንተ ማቅረብ የምንጀምረው እንደተለመደው ሁሉ ዋና ዋና የምሽት ዜናዎችን በቅድሚያ በማስተዋወቅ ይሆናል። ስለሆነም አቤት የማምሻ ዜናዎቻችን የሚከተሉት ናቸው። ከጎጃም በደረሰን መረጃ መሰረት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እና የሻለቃ ንሙት የያዛቸው ብርጌድ በጋራ በባህር ዳር መውጫ ላይ በፈጸሙት ኦፕሬሽን አንድ ኦባማ መኪና ሙሉ የመከላከያ ሰራዊት እስከ መጨረሻው የተሸኘ ሲሆን ሲገሰግስ የነበረው መከላከያም ወደ መጣበት እንዲመለስ ተደርጓል የተባለው ይህ ሆኖም በባህር ዳር መውጫ አዴት መስመር ላይ ነው። ዝርዝር አለን። እንደዚሁም ከጎጃም በደረሰን መረጃ መሰረት ዛሬ 11ኛ ቀኑን በያዘው የደንበጫ ዙሪያ ውጊያ መከላከያ ከፍተኛ የሆነ ወታደራዊና ቁሳዊ ኪሳራ የገጠመው ሲሆን በዚህም የተበሳጨው መከላከያ በአሁኑ ሰዓት ብርሸለቆ ማሰልጠኛ ተቋም ወደ ደንበጫ ወረዳዎች መድፍ እየተኮሰ ስለመሆኑ መረጃ ደርሶናል። ዝርዝር አለን። ከሸዋ በደረሰን መረጃ መሰረት የአማራ ፋኖ ሸዋ እዝ ወታደራዊ ዋና አዛዥ ፊታውራሪ ባዬ አለባቸው አጠር ያለና የመጨረሻ የተባለውን መልእክት ዛሬ አስተላልፏል። ባስተላለፈው መልእክትም በአሁኑ ሰዓት ሁሉን አቀፍ ትግል ልናደርግ ስለሆነ ከጥላት ጋር ያበራችሁ ማንኛውም ባንዳም ይሁን የብልጽግና ሰዎች ባላችሁ ጊዜ ፈጥናችሁ ውጡ የሚል ጥሪውን አስተላልፏል። ዝርዝር አለን። ወደ ጎንደር በደረሰን መረጃ መሰረት ዛሬ ሌሊቱን ማለትም ሮብ ለሐሙስ አጥቢያ የአማራ ፋኖ በጎንደር በወሰደው የከተማ ላይ ኦፕሬሽን በጎንደር ከተማ የህዳሴ ቀበሌ ሊቀመንበርን እስከ መጨረሻው አሸኛኘት አድርገውለታል። ዝርዝር አለን። እንደዚሁም ከጎንደር በደረሰን መረጃ መሰረት የአማራ ፋኖ በጎንደር ጉና ክፍለ ጦር አስቸኳይ መልእክትና መግለጫ ማምሻውን አውጥቷል። አማራ ፋኖ በጎንደር ጉና ክፍለ ጦር ከጉና ክፍለ ጦር ውጪ ጉና ክፍለ ጦርን ወክሎ የሚሰጡ ማንኛውም አይነት መግለጫዎች ሆነ መልእክቶች ክፍለ ጦራችንን የማይወክል ስለመሆኑና በጎንደር የሚታወቀው ጉና ክፍለ ጦር አርበኛ ባየቀናው የሚመራው ክፍለ ጦር ብቻ ነው ብሏል። በዚህ ላይ ዝርዝር አለን። እንደዚሁም የኤርትራው አምባሳደር ለኢትዮጵያና ለኤርትራ ግንኙነት መበላሽ ጠቅላይ ሚኒስትር አብይ አህመድን በኃይል ወቅሰዋል። ሰላም የነበረው የሁለቱ ሀገራት የመደፍረሱ ምክንያት ተጠያቂው አብይ አህመድ ነው ሲሉ ወቅሰዋል። ዝርዝር አለን። እነዚህ ለኢትዮ 36 ኒውስ ቻናል ለምሽት የደረሱ ዋና ዋና ዜናዎቻችን ናቸው። በዝርዝር የምናስደምጣቸው ይሆናል። እነሆ ህዳር 19/2017 ዓ.ም ዕለተ ሐሙስ ምሽት ላይ እንገኛለን። የዩቲዩብ ቻናላችን ሰብስክራይብ አድርጉልን፣ ዜናዎቻችንም ላይክ ኮሜንት አድርጉም። አሁን ዜናዎችን በዝርዝር እነሆ። ከወደ ጎጃም በደረሰን መረጃ መሰረት የአማራ ፋኖ በጎጃም የባህር ዳር ብርጌድ እና የሻለቃ ንሙት የያዛቸው ብርጌድ በጥምረት በወሰዱት የዛሬ ህዳር 19 ኦፕሬሽን መንገድ ላይ የነበረ መከላከያ መንገድ ላይ ቀርቷል ተብሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እና የሻለቃ ንሙት የያዛቸው ብርጌድ በጋራ ጥምረት በመፍጠር ጠላት ከአዴት ወደ ክልሊት ወደምትባል ስፍራ ሰራዊቱን ይዞ በመንቀሳቀስ ላይ እንዳለ ከፍተኛ ክትትል በማድረግ ገዢ ቦታዎችን በመቆጣጠር ምንም እንኳን መንግስት ነኝ የሚለው አካል ፋኖ እጅ እየሰጠ ነው እያለ ቢነዛም በተቃራኒ ግን እጅ እንዲሰጡ በየቀኑ የማጥቃት ስራ ተጠናክሮ ቀጥሏል ሲሉ የፋኖ አመራሮች ገልጧል። ዛሬ ህዳር 19 በየትኛው አቅጣጫ ቢሆን ባህር ዳር ብርጌድ ጠላት ባለበት አቅጣጫ በመንቀሳቀስ ከሻለቃ ንሙት የያዛቸው ብርጌድ ጋር ጥምረት በመፍጠር አይበገሬዎች የደጉ በላይ ሻለቃና ያሳምነው ሻለቃ ጮጮ በር ጎንጅ መገንጠያ ደጋፊት ተራራክ ዛሬ ከጠዋቱ 12 ሰዓት ጀምሮ ለአምስት ሰዓታት ያህል ከፍተኛ ትንቅንቅ በማድረግ 47 የጠላት ኃይል የተደመሰሰ ሲሆን አንድ ኦባማ ሙሉ መኪና የጠላት ሰራዊት እንደያዘ ክልሊት ጮጮ በር መገንጠያ ላይ በደፈጣ ና በከባድ መሳሪያ ተመታ ሲሆን መኪናው ላይ የነበሩት በርካቶች ሞተዋል፣ በጥቂቱም ቆስሏል ተብሏል። በተሽከርካሪው ላይ ቁሳዊ ጉዳት ማድረስ ተችሏል ሲሉ የባህር ዳር ብርጌድ ቃል አቀባይ ፋኖ ሀብታሙ ዩሱፍና ያንሙት የያዛቸው ብርጌድ ቃል አቀባይ ፋኖ አማረ ጌታቸው መረጃውን ይፋ ያደረጉ ሲሆን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጉንጂ ቆለላ ላይ እያደረገ ያለውን ውጊያ ለማገዝ ከአዴት ከተማ ተነስቶ በመጓዝ ላይ እያለ ነበር ይልማና ዴንሳ ቀብና ተብሎ በሚጠራው ልዩ ቦታ ላይ የባህር ዳር ብርጌድ ደፈጣ በመያዝ አንድ ካሶኒ መከላከያ ፈንጅ በማጥ መልክ እስከ ነጫ ነው የብርሃኑ ጁላ ጦር የጋይ ሲሆን የተረፈውን በጨበጣ ቅንድብ ቅንድቡን ሲሉ ታምሽቷል የተባለው። በዚህ ደፈጣ ጠላት ከፍተኛ ቁጥር ያለው ኃይል የተደመሰሰበት ሲሆን የጎንጅ ቆለላ ናብስቶች ጎንጅ ቆለላ ላይ እስኪ በቃቸው ረፍርፈውታል የተባለው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር አገዛዙ መሸንቲ ከተማ ላይ የተለመደውን ዲስኩሩን ለመደስኮር ስብሰባ ሊያደርግ ቢሞክርም ለሁለተኛ ጊዜ ስብሰባው በጀግኖቹ ፋኖዎች ከሽፎበታል ሲሉ መረጃውን ይፋ አድርገዋል። በተያያዘም ከዛው ከጎጃም በደረሰን መረጃ መሰረት ዛሬ 11ኛ ቀኑን በያዘው
በደንበጫ ዙሪያ በሚደረገው ከፍተኛ ተነቅነቅ ከፍተኛ ወታደራዊና ቁሳዊ ኪሳራ ደረሰበት መከላከያ በብስጭት ከብርሸለቆ ማሰልጠኛ ተቋም ወደ ደንበጫ ወረዳዎች መድፍ እየተኮሰ ይገኛል ሲሉ ምንጮች ተክሷል። የደንበጫ ፋኖ ያማራ ፋኖ በጎጃም 6ኛ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ ለተከታታይ 11 ቀን ያለ ረፍት እየተዋጋ ይገኛል። ዛሬ ህዳር 19 ይህ ዜና እስከተጠናቀረበት ምሽት ድረስም የደንበጫ ክፍል ቆላማው ክፍል ላይ ወይም አምቦ ቀጠና የጨበጣ ውጊያ እየተደረገ ይገኛል ሲሉ ከስፍራው ከመሸ መረጃዎች ወጥቷል። በዚህ 11ኛ ቀኑን በያዘው በርካታ ድሎችን እያስመዘገበ ያለውን ኢንጂነር ክብር ተመስገን ብርጌድ ምት መቋቋም ያልቻለ የሽብር ቡድኑ ከብርሸለቆ ወታደራዊ ማሰልጠኛ ጣቢያ በመሆን ደንበጫ ወረዳን በመድፍ እየደበደበ ሲሆን ምንም ውጊያ በሌለበት ቀጠና ዋድ ላይ ቤቶችን አውድሟል፣ ንጹሐኖች ተጎድተዋል፣ እንስሳቶች ተገድሏል ሲሉ የመረጃ ምንጮች ዛሬ ማምሻውን ከደንበጫ ከተማ መረጃውን ይፋ አድርጓል። ወደ ሌላኛው መረጃችን ስናልፍ ከወደ ሰሜን ሸዋ በደረሰን መረጃ ምስረት የአማራ ፋኖ ሸዋ እዝ ወታደራዊ ዋና አዛዥ የሆነው ፊታውራሪ ባያለባቸው ዛሬ ማምሻውን አጠር ያለን የመጨረሻ መልእክቱን በሰሜን ሸዋ ዙሪያ ለሚገኙ የብልጽግና ተላላኪ ባንዳዎች መልእክቱን አስተላልፏል። የአማራ ፋኖ ሸዋ እዝ ወታደራዊ ዋና አዛዥ ፊታውራሪ ባያለባቸው እንደዚህ ብሏል። በሸዋ ያሉ የአገዛዙን የጥፋት ኃይሎች ላይ እርምጃችን በመቀጠል በጠላት የተያዘ አካባቢዎችን ነጻ ለማውጣት በምናደርገው ተጋድሎ የትኛውም የወገን ኃይል ከጎናችን እንዲቆም እያሳሰብን ከጠላት ጋር የተሰለፉ የትኛው ሌሎችም ኃይሎች በሸዋ ታሪካዊ ግዛታችን ምንም አይነት እድል ፈንታ አይኖራቸውም። አለኝ የሚሉት ሀብትና ንብረት በሙሉ በገጠር ያለ እርሻ ሳይቀር የሚወረስና ለህዝብ የሚከፋፈል መሆኑን በዚሁ እየጠቆምን በምንወስደው እርምጃ ሁሉ ለህዝባችንና ለነጻነታችን ስንል የምናደርገው ስለሆነ ከጠላት ጋር የተሰለፋችሁ በሙሉ አሁንም ባላችሁ ጊዜ የፈጥናችሁ ውጡ የሚል ጥሪያችን እናቀርባለን። በህዝባችን መሀል የምትገኙ ጥቂት ለዚህ አገዛዝ አማራነትን አዋርዳችሁ በባንዳነት ተግባር የምትኖሩ ለጥፋት ኃይሎች ልዩ ልዩ ድጋፍ የምታደርጉ ወደ ትክክለኛው መንገድ በአስቸኳይ እንድትመለሱ እናስጠነ እንጠነቀቃለን። ይህ ካልሆነ የመጨረሻ እርምጃችን እንወስዳለን ሲል ነው የአማራ ፋኖ ሸዋ እዝ ወታደራዊ ዋና አዛዥ ፊታውራሪ ባያለባቸው ዛሬ ህዳር 19 ማምሻውን ለባንዳዎቹ መልእክቱን ያስተላለፈው። ወደ ሌላኛው መረጃችን ስናልፍ ከወደ ጎንደር በደረሰን መረጃ ምስረት የአማራ ፋኖ በጎንደር ዛሬ ሌሊቱን ማለትም ሮብ ለሐሙስ አጥቢያ በወሰደው የከተማ ላይ ኦፕሬሽን የጎንደር ከተማ ህዳሴ ቀበሌ ሊቀመንበርን እስከ መጨረሻው ሸኝቶታል ተብሏል። ጎንደር ዛሬ ሌሊቱን በተሰራ ኦፕሬሽን ወጣቱን ሲያሳፍን የነበረው የጎንደር ከተማ የህዳሴ ቀበሌ ሊቀመንበር አምባቸውና ግብረአበሮቹ እስከ ወዲያኛው ተሸኝተዋል ሲሉ የጎንደር ፋኖዎቹ መረጃውን ይፋ ወጡ ሲሆን ይህ በተደጋጋሚ ጊዜ ከአማራ ፋኖ በጎንደር የማስጠንቀቂያና የእርምት መልእክት የደረሰው የህዳሴ ቀበሌ ሊቀመንበር አቶ አምባቸው የፋኖን ምክርና ተግጻስ ከመስማት ይልቅ ከብልጽግና ከፍተኛ ባለስልጣናት ጋር በመሆን የጎንደር ከተማ እንደዚሁን የአካባቢውን ወጣቶች ሲያስቸግርና ሲያሳፍን እንደዚሁም ሲያስገድል ለትግሉም እንቅፋት በመሆን ለበርካታ ጊዜያት ዘልቋል ሲሉ ምንጮቹ ጠቅሷል። ስለሆነም ይህ እርምጃችን የሚቀጥል ይሆናል ሲሉ የጎንደር ፋኖቹ አክለው ማስጠንቀቂያና መልእክታቸውን ለሌሎች ባንዳ አገልጋዮቹ አስተላልፏል። በተያያዘም ከዛው ከጎንደር በደረሰን መረጃ መሰረት የአማራ ፋኖ በጎንደር ጉና ክፍለ ጦር ዛሬ አስቸኳይ መልእክቱን ከመሸ ይፋ አድርጓል። ይህ አማራ ፋኖ በጎንደር ጉና ክፍለ ጦር በጉና ክፍለ ጦር ስም የሚወጡት ማናቸውም መግለጫም ሆነ መልእክት ጉና ክፍለ ጦርን የማይወክል ስለመሆኑና የጉና ክፍለ ጦር የሚመራው በአርበኛ ባየ ቀናው ብቻ ስለመሆኑ ይህን ሊታወቅልን ይገባል። በስማችን ግን የተለያዩ መልእክቶችን የሚያስተላልፉ ከዚህ ድርጊታቸው ሊቆጠቡ ይገባል ሲል ክፍለ ጦሩ አስጠንቅቋል። የአማራ ፋኖ በጎንደር ጉና ክፍለ ጦር ያስተላለፈው መልእክትም እንደዚህ ይላል። እኛ ትግል ላይ ነን። የምንታግለው ደግሞ በመሰረትናት ሀገር እንዳንኖር ስርዓታዊና ስልታዊ የሆነ የዘር ማጥፋት ጭፍጨፋ እየተፈጸመብን ስለሆነ ህልውናችንን ለማስከበርና ሀገራችን ኢትዮጵያንም የአረመኔዎች መናኸሪያ ከመሆን አውጥተን ከጫፍ እስከ ጫፍ በወንድማማች ፍቅር አጊጣ በጀግንነት ወደ ነበረችበት የቀድመ ማንነቷ ለመመለስ ነው። ከአንድ ዓመት በላይ ባሳለፍነው የትግል ምዕራፍ ውስጥ በርካታ ጀብዶችን ፈጽመናል። ለዚህ ደግሞ ባደረግናቸው በርካታ ወደ ውጊያዎችን እንደ እብድ ውሻ እየተክለፈለፈ መጥቶ የአስክሬን ክምር ጭኖ የተመለሰው የብልጽግና ሰራዊት ምስክር ነው። በሌላ ገጽታ ደግሞ በርካታ ውጫዊና ውስጣዊ ፈተናዎችን እናስተናግድበታለን። ከገጠሙን መፈተናዎች መካከል የህዝባዊ ድርጅት ምስረታን በተመለከተ የጉና ክፍለ ጦር አቋም ምንድን ነው የሚለው ጥያቄ በብዙዎች ዘንድ ብዥታን ፈጥሮ ስላገኘ ነው ይህንን መግለጫ መስጠት አስፈልጎናል። በመሆኑም እንደ ጉና ክፍለ ጦር ከሌሎች የትግል አጋሮቻችን ጋር በመሆን ከመሰረት ነው አንድ የአማራ ፋኖ በጎንደር ውጭ ሌላ በክፍለ ጦራችን እውቅና የተመሰረተ ድርጅት የለንም። እኛ የመሰረት ነውን የምናውቀውን በአርበኛ ባየቀና የሚመራ አንድ የአማራ ፋኖ በጎንደር ብቻ ነው። የአማራ ፋኖ በጎንደር አቋም የጉና ክፍለ ጦርም አቋም ነው። ስለሆነም ከዚህ በኋላ በህዝባዊ ድርጅት በኩል የሚሰጡ መግለጫዎች
ጉና ክፍለ ጦርን እንደማይወክሉና አሳውቃለን። በተለያየ የፋኖ አደረጃጀት ውስጥ ያላችሁ ታጋዮች ወደ አንድነት የሚወስደውን መንገድ ከመዝጋት ይልቅ አንድ ወደ መሆን እንድትመጡ ጥሪያችን እያስተላለፍን የመሬት ተቋማችንን የአማራ ፋኖ በጎንደር ተቋማዊ አሰራር በጠበቀ መልኩ እንደ ጉና ክፍለ ጦር አንድነትን ከሚሹ ጋር ሁሉ ለመስራት ፈቃደኛ መሆናችንና ለሚመሰረተው አንድ አማራዊ ተቋም ለመገንባት የድርሻችንን አስተዋጽኦ ማድረግ የምንፈልግ መሆናችንን ገልጻለን ይላል የአማራ ፋኖ በጎንደር ጉና ክፍለ ጦር ዋና አዛዥ ሆኖ አርበኛ ሻምበል አምሳሉ ማዘንጊያ ዛሬ ማምሻውን ባስተላለፈው መልእክት። በመጨረሻም የኤርትራው አምባሳደር ለኤርትራና ለኢትዮጵያ ግንኙነት መበላሸት ዋናው ተጠያቂ ጠቅላይ ሚኒስትር አብይ አህመድ ናቸው ሲሉ ከሰሱም። ዛሬ በወጣው መረጃ መሰረትና ብዙዎች መነጋገር ያደረጉት የኤርትራው አምባሳደር ጠቅላይ ሚኒስትር አብይ አህመድ ለኢትዮ ኤርትራ ግንኙነት መቀዛቀዝ ኃላፊነቱን ይወስዳሉ ሲሉ ተናገሩ። የኤርትራው አምባሳደር ለሁለቱ ሀገራት ግንኙነት መቀዝቀዝ ጠቅላይ ሚኒስትር አብይ አህመድን ወቅሷል። በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞው አለመሆኑን በደቡብ ሱዳን የኤርትራ አምባሳደር የሆኑት ዮናስ ተክለ ሚካኤል ናቸው ይህን የገለጹ። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮ ይፋ ከተደረገ ከበርካታ ሰዓታት በኋላ እንዲነሳ መደረጉን ቢቢሲ ትግረኛ አረጋግጧል። ተሻሽሎ የነበረ የሁለቱ ሀገራት ግንኙነት በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ ሲጠቀስ ቆይቷል። በደቡብ ሱዳን የኤርትራ አምባሳደር ዮናስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያም ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደ ቃለ መጠይቅ ከኢትዮጵያ ጋር ያለው ግንኙነት እንደ ቀድሞ አይደለም፣ ተበላሽቷል ሲሉ ተናግሯል። አምባሳደሩ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድም ተጠያቂ አድርገዋል። በአሁኑ ወቅት 4 ኪሎ የሚገኘው ጠቅላይ ሚኒስትር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ህዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር አድርጓል በማለት ያለው ግንኙነት ከፍተኛ ችግር እንደገጠመው አመላክቷል። አምባሳደር ዮናስ ተክለ ሚካኤል የሰጡት ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ የተነሳ ሲሆን በምን ምክንያት እንደተነሳ ባይታወቅም ከሰዓታት በፊት እንደተነሳ ለማወቅ ተችሏል። የተወደዳችሁ ዜና ቤተሰቦቻችን ለምሽት ያዝናቸው ዜናዎቻችን እነዚህ ነበሩ። ዩቲዩብ ቻናላችን እየገባችሁ ሰብስክራይብ አድርጉልን፣ ዜናዎቻችንም ላይክ ኮሜንት አድርጉ። በነገው ዜና ዘገባ እስከምንገናኝ ሰላም ቆዩን።